ሰላም ውድ ተመልካቾቼ እንዴት ሰነበታችሁ? ደህና ናችሁ? ዛሬ ደግሞ ማሳያችሁ በጣም ለየት ያለ ነገር ነው። አዲስ የሆናችሁ ያው ሰብስክራይብ፣ ሼር፣ ላይክ ማድረጋችሁን አትርሱ። ለጓደኞቻችሁ እንዲደርስ ደግሞ የደወል ምልክቷን ተጫኗት። ዛሬ ለየት ያለ ፕሮግራም ይዤ የቀረብኩት እንደምታዩት እዚህ ጋር ምስር አለ፣ እዚህ ጋር ኮረሪማ አለ። ኮረሪማን በጥሬው ማታውቁ ካላችሁ ኮረሪማ ሳይፈለፈል በፊት ይሄን ይመስላል። ከተፈለፈለ በኋላ ይሄ ነው መልኩ። ዛሬ ማሳያችሁ የጾም ክትፎ ነው። ያው እንደምታውቁት አሁን የጾም ወቅት ላይ ነን ያለነው። ስለዚህ ምስርን በተለያየ መልኩ መጠቀም እንችላለን። ያው ምስር ወጥ ይታወቃል፣ ግን ምስርን ደግሞ እስቲ ክትፎ አድርገን እንዴት እንደሚሆን እናየዋለን ማለት ነው። አሳያችኋለሁ። በሁለት አይነት መንገድ ሰርተን መመገብ እንችላለን። እሱን ሂደቱን አሳያችኋለሁ አሁን ማለት ነው። ይሄ ምስር በደንብ ተለቅሞ የተዘጋጀ ነው። በደንብ አድርጌ አጥበዋለሁኝ። በደንብ አድርጌ ካጠብኩት በኋላ እዚህ ጋር ውሃ አፈላለሁኝ። ውሃውን ስታደርጉ መጠነኛ መሆን አለበት፣ ምክንያቱም አላጠለውም። ውሃዬን እዚህ ጋር አፈላዋለሁ ማለት ነው። ከዛ ምን አረጋለሁ? ውሃው ሲየፈላ ኮረሪማ አረጋለሁ። እዚህ ጋር ተፈጭቶ የተዘጋጀ ኮረሪማ አለኝ፣ እሱን አረግበታለሁ። በደንብ እንዲፈላ ያስፈልጋል ማለት ነው። አሁን ይሄንን ምስሬን በደንብ አድርጌ አጥበዋለሁ። ምክንያቱም ምስር በደንብ መታጠብ አለበት። በደንብ ካልታጠበ ያው ብዙ ሰው ጨጓራዬን ያመኛል ምስር ስለሚል እኔ በደንብ አድርጌ አጥቤ አሳያችኋለሁ። ይሄን አጥቤ እስከምጨርስ ድረስ ይሄ ውሃ ይፈላል። ተከታተሉ። እሺ፣ አሁን ኮረሪማዬን እዚህ ጋር ሞቅ አደርገዋለሁኝ። ኮረሪማ ስለሚያስፈልገኝ ማለት ነው። እዚህ ጋር እንደምታዩት በደንብ አድርጌ አጥቤዋለሁኝ። ምስር በምናጥብበት ጊዜ አረፋ ነገር ካለው በደንብ አልጸዳም ማለት ነው። አረፋው ግን ከወጣለት ምስራችን በደንብ ታጥቧል ማለት ነው። ስለዚህ እችን ውሃ አጥልና ውሃ ይፈልቷል ከተዋለው ማለት ነው። እንደምታዩት እንዲቆርጣል እስኪበስል እንጠብቀዋለን ማለት ነው። ያን ነካ አድርጌ ሞቅ ካለች በኋላ አወጣታለሁ። እሺ ውድ ተመልካቾቼ ያው ይሄ ምስኪ በስል ይሄኛው ምስኪ ደርስ ድረስ ምግባችንን በተለያየ መልኩ እያደረግን ብንመገብ ያው ብዙ እንዳይሰለችን ይጠቅመናል። ኮረሪማችን ይሄው እንደምታዩት መልኩን እየቀየረ ነው። እንደ ወርቅማ አይነት እየሆነ ነው። ሽታውን በጣም ደስ የሚል ሽታ ሆኗል። ስለዚህ አሁን እሳቱን አጠፋውና እንዲቀዘቅዝ እዛው ላይ ተወዋለሁ ማለት ነው። ኦኬ እሺ ውድ ተመልካቾቼ እንደምታዩት አሁን ምስሩ እየበሰለ ነው። ኮረሪማው ሽታው እንትን እያለ ነው፣ እየተዋሃደ ነው ያለው። ውሃውን አላጠለውም። ይሄ በደንብ በስሎ ድርቅ እስኪልልኝ ድረስ ተጠብቀዋለሁ ማለት ነው። ይሄ ውሃ በቂ ነው፣ ያበስልልኛል። ከፈልጋችሁ እሳቱን ቀነስ ማድረግ ትችላላችሁ። ቀነስ ብሎ ቀስ እያለ እንዲበስል ማድረግ ይቻላል። ጊዜ ደግሞ ከሌላችሁ እሳቱን ያው ጨመር አድርጋችሁ እያያችሁት እያማሰላችሁት እንትን ማለት ይቻላል ማለት ነው። አሁን እየበሰለ ነው ያለው። እሺ ተመልካቾች አሁን ይሄኛው እየበሰለ ነው ያለው። እሳቱን ቀንሼ ከድኜዋለሁ በደንብ እንዲበስልና ውሃውን እንዲመጥ። ኮረሪማዬም ቀዝቀዝ ስላለልኝ አሁን መፍጨት እችላለሁ ማለት ነው።
ውድ ተመልካቾቼ ይሄው እንደዚህ ሆኖ ተፈጭቷል። በቃ ቀንሼ በደረቅ የሆነ እቃ ውስጥ አስቀምጠዋለሁ ማለት ነው። እንደዚህ እየቀነስኩ አስቀምጣለሁ ማለት ነው። አሁን እንደምፈልገው ሆኖ ስለበሰለ እሳቱን አጠፋዋለሁኝ እና ከድኜ ለትንሽ ደቂቃ ቀዝቀዝ እስኪል ድረስ እጠብቃለሁ ማለት ነው። እሺ ውድ ተመልካቾቼ አሁን እንደምታዩት ትንሽ ቀዝቀዝ ብሏል። እንደነገርኳችሁ በሁለት አይነት መንገድ ነው የማሳያችሁ። ስለዚህ እዚህ ጋር በደንብ አጥቤ የተዘጋጀች ጨርቅ አለች። እሷ ላይ እንደዚህ ትሪ ላይ ዘረጋታለሁ። አሁን ለዚህኛው ይበቃኛል። አሁን ይሄኛው በደንብ አድርጌ እንትንለዋለሁ፣ ጨምቀዋለሁ። በፎጣም ማድረግ ይቻላል፣ በማጥለያም ላይ ማድረግ ይቻላል። እኔ ግን ይሄኛውን ጨርቁን መርጫዋለሁና ይሄኛውን ውሃው እንዲወጣ እንደዚህ ያረጋችሁ ውሃው እንዲወጣ እንደዚህ አድርጋችሁ ትንሽ ትተውታላችሁ ማለት ነው። ጨመቅ እያደረጋችሁ ውሃው እንዲወጣ ታረጉታላችሁ ማለት ነው። እንደዚህ እናደርግና ጣባችን አጥበን አዘጋጅተናል። እዚህ ጋር በጥሩ ሁኔታ የተዘጋጀ ሚጥሚጣ አለ። እንደሚበቃችሁ ማያል መጥናችሁ ማድረግ ትችላላችሁ። የተፈጭቶ የተዘጋጀ ኮረሪማ አለኝ። ኮረሪማ አደርጋለሁ እንደሚበቃን። ጨው የምትፈልጉት ጨው ማድረግ ትችላላችሁ። እኔ አሁን ጨው ብዙ ስለማልጠቀም ጨው አላደርግም። ከዛ ቅቤ ይሄ ቅቤ የፍስክ ቅቤ አይደለም፣ የጾም ቅቤ ነው። የተዘጋጀ የጾም ቅቤ ነው። እንደዚህ አድርጋችሁ የአትክልት ቅቤ ነው። እንደዚህ አድርጋችሁ ይሄንን ካዋሃዳችሁ በኋላ እዚህ ጋር ያዘጋጀ ነው እንጨምረዋለን ማለት ነው። ቀስ ብለን ጨምረና እናዋህዳለን ማለት ነው። እቺን አነሳታለሁ። እሺ አሁን ይሄን እንደዚህ አድርጌ አዘጋጅቼዋለሁ። ላው ላይ ትንሽ ቅቤ ጣል ታደርጉታላችሁ። ይሄኛው በጨርቅ የተጨመቀው ክትፎ አይነት ነው። አሁን ደግሞ ሌላኛውን አይነት አሳያችኋለሁ። እሺ አሁን ወደሚቀጥለው ደግሞ ስገባ አሁን እንዳሳየዋችሁ እንደ ቅድሙ ሚጥሚጣ አደርጋለሁ። ከዛ ኮረሪማ፣ ጨው ስለማንጠቀም ጨው አላደርግም። ከዛ ይሄ በነጠላ ያልተጨመቀው ነው ወይም የበሰለ የቀዘቀዘው እንደዚህ አድርጌ እጨምረዋለሁ ማለት ነው።
ከላው ላይ ቅቤ ያደርጋለሁ። ቅቤ አድርጌ አዋህደዋለሁ። ይሄ ልዩነቱ ምን መሰላችሁ? ይሄኛው ያው ላላ ያለ ነው የሚሆነው፣ ያኛው ደግሞ ውሃው ስለወጣለት ጥብቅ ያለ ነው የሚሆነው ማለት ነው። ልዩነቱ ይሄ ነው። በተመቻችሁ መንገድ አድርጋችሁ መመገብ ይቻላል ማለት ነው። ለያስፈላጊነቱ ቅቤ መጨመር ይቻላል። እሺ እንደምታዩት ይሄ የሚያምር ሆኖ ተዘጋጅቷል። እስቲ እየቀመስኩ ደግሞ አሳያችኋለሁ። ይሄኛው ያለ እንትን ያ በጨርቅ ያልጨመኩት ነው። ሲወጣ ያያችሁት እንደዚህ ላላ ብሎ ነው የሚወጣው። ላላ ያለ ነው እንደምትመለከቱት ማለት ነው። ይሄኛው ደግሞ ትንሽ ጠንከር ያለ ነው። ያያችሁት እንደዚህ ነው ማለት ነው። አሁን ቀምሼ ጣዕሙ እንዴት እንደሆነ ነግራቸዋለሁ ማለት ነው። ሲያልቆሰም የእውነት በጣም ይጣፍጣል። ስጋ ለምን የሚያስብል ስጋ ለምን በጾም አይደለም፣ በጾም ባልሆነ ጊዜ ሁሉ እየሰራችሁ የምትመገቡት አይነት ምግብ ነው። በጣም ይጣፍጣል። እስቲ እናንተም ሞክሩት። ጊዜያችሁን የተለያየ ምግብ በመስራት እና በመመገብ አሳልፉ። ለዛሬ እንግዲህ ያለኝ ፕሮግራም ይሄ ነው። ስለዚህ ይሄ የተለያዩ የምግብ አይነቶች እና የተለያዩ የውበት መጠበቂያ ነገሮችን በየጊዜው ስለምለቅ ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ። ሰብስክራይብ ያረጋችሁኝ ደግሞ ለጓደኞቻችሁ እንዲደርስ ሼር ማድረጋችሁን አትርሱ፣ ላይክ ማድረጋችሁን አትርሱ። ለዛሬ ያለኝ ፕሮግራም ይሄ ነው። አመሰግናለሁ። ደህና ሰንብቱ። በሚቀጥለው ፕሮግራም እስከምንገናኝ ድረስ